ህገመንግስታዊ ስርዓቱን በኃይል ለመናድ ወንጀል ተጠርጥረው ዛሬ ፍርድ ቤት የቀረቡ ህወሓት የተባለ ቡድን ከፍተኛ አመራሮች በቁጥር 20 ናቸው። ስብሓት ነጋ፣ አባዲ ዘሙ፣ ኬራ ኢብራሂም፣ የቀድሞ የትራንስፖርት ሚኒስትር ሬታ ሙሉ ገብረ እግዚአብሔር፣ ዶክተር አብርሃም ተከስተ ከተጠርጣሪዎቹ መካከል ተጠቃሾች ናቸው። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ተጠርጣሪዎቹ ፈጽሞታል ያላቸውን የተለያዩ ወንጀል ተግባራት ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት አቅርቧል። በትግራይ ክልል ህገወጥ ቡድኖችን አደራጅተው የሰሜን እዝ እንዲጠቃ አድርገዋል። የክልሉ ወጣቶች ለጦርነት እንዲዘምቱ ቀስቅሰዋል። የነዳጅ ዲፖ እንዲዘረፍ ብሎም በጥቅምት 24ቱ ጥቃት በርካታ የሰራዊቱ አባላት ህይወት እንዲጠፋ አስደርገዋል የሚሉ ከተጠረጠሩባቸው ወንጀሎች መካከል ናቸው። ባልተሰጣቸው ስልጣን ከተለያዩ ሀገራት ጋር ግንኙነት በመፍጠር ለጦርነቱ ገንዘብ መሰብሰብ ብሎም በጎንደርና ባህር ዳር አውሮፕላን ማረፊያዎች ሮኬት እንዲወረወርና የንጹሃን ህይወት እንዲጠፋ አስደርገዋል የሚሉና ሌሎች ወንጀሎችን በመጥቀስ ህገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሰዋል በማለት እንደጠረጠራቸው የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የምርመራ ቡድን ለችሎቱ አቅርቧል። ተጠርጣሪዎቹ በጦርነቱ ተሳትፈው ከተደበቁበት ጉድጓድ ውስጥ በመከላከያ ሰራዊቱ ተይዘው ለፌዴራል ፖሊስ ተላልፈው መሰጠታቸውንና ከተጠረጠሩበት ወንጀል ክብደትና ስፋት አንጻር ለተጨማሪ የምርመራ ስራ 14 ቀን እንዲሰጠው የምርመራ ቡድኑ አመልክቷል። በዚህ ችሎት የቀድሞ የትግራይ ክልል ርዕሰ መስተዳድር አባይ ወልዱና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ የነበሩት ዶክተር ሰለሞን ኪዳኔ በነበረባቸው ህመም ሆስፒታል ህክምና እየተከታተሉ በመሆናቸው በችሎቱ አልተገኙም። የፖሊስ ማመልከቻ ተከትሎ ሁሉም ተጠርጣሪዎች ወንጀሉን አልፈጸምንም ብሏል። ስብሓት ነጋ፣ ሙሉ ገብረ እግዚአብሔርን ጨምሮ አብዛኞቹ ተጠርጣሪዎች ከነበርንበት ጉድጓድ ውስጥ በሀገር መከላከያ ሰራዊት በቁጥጥር ስር ውለናል ብሏል። ችሎቱም በነ ስብሓት ነጋ መዝገብ ከተጠቀሱ 9 ተጠርጣሪዎች ስብሓት ነጋን ጨምሮ አብዛኞቹ ጠበቃ ቁመን እንከራከራለን ሲሉ ሁለቱ መንግስት ጠበቃ ያቁምልን በማለት አመልክቷል። በቂ ህክምና ይሰጠን፣ ከቤተሰቦቻችንና ከጠበቆቻችን ጋር እንድንገናኝ ይታዘዝልን፣ ልብስና ምግብ እንዲቀርብልን ይደረግ የሚሉ አቤቱታዎችንም ተጠርጣሪዎቹ አቅርበዋል። እነ ስብሓት ነጋን ጨምሮ አብዛኞቹ ተጠርጣሪዎች ህጉ በሚፈቅደው ጊዜ መሰረት ፍርድ ቤት አለመቅረባቸው ተገቢነት የለውም የሚል አቤቱታዎችንም በተቀጠሩና በነጻ በቆሙ ጠበቆቻቸው አማካኝነት ጠይቋል። የተለያዩ ምክንያቶችን በመጥቀስ ፖሊስ የጠየቀው የጊዜ ቀጠሮ ተገቢነት የለውም በማለት ተቃውመዋል። የፖሊስ የምርመራ ቡድን በበኩሉ ተጠርጣሪዎች ህጉ በሚፈቅደው ጊዜ መሰረት ፍርድ ቤት ላለመቅረባቸው ቀዳሚ ምክንያት በክልሉ የነበረው ጦርነትና የአስቸኳይ ጊዜ አዋጅ ይጠቀሳል ብሏል። ከዚህ ባለፈ በተለይ እነ ስብሓት ነጋና አባይ ወልዱን ጨምሮ በቁጥጥር ስር ያሉ በርካታ ተጠርጣሪዎች የነበሩባቸው ቦታዎች ጉድጓድና ሰርጥ በመሆኑ እዚህ ሲደርሱ በተገቢው መንገድ ለመቆምና ለመራመድ ከመቸገራቸው ባለፈ ለተደራራቢ የጤና ችግር በመዳረጋቸው ቅድሚያ ሰብአዊነት በሚል ንጽህናቸውን የመጠበቅና ስነ ልቦናቸውን ማጠንከር ላይ ትኩረት መደረጉንም የምርመራ ቡድኑ ለችሎቱ አስረድቷል። ፖሊስ ንጽህናቸውን ጠብቆ ልብስ ሁሉ ሳይቀር አልብሶ ጠንክረው ችሎት ቀርበው መብታቸውን በአግባቡ እንዲጠይቁ ምቹ ሁኔታ መፍጠሩንም የምርመራ ቡድኑ ለችሎቱ ገልጿል። በቂ ሕክምና ማግኘታቸውንም ቡድኑ ለችሎቱ አብራርቷል። ግራቀኙን የመረመረው ችሎቱ ፖሊስ በተሻለ መጠን ሕጉ የሚደነግገውን ጊዜ ባከበረ መልኩ ተጠርጣሪዎችን ፍርድ ቤት ሊያቀርብ ይገባል ብሏል። ተጠርጣሪዎቹ ከጠበቆቻቸውና ቤተሰቦቻቸው ጋር ይገናኙ ብሏል ችሎቱ በሰጠው ትዕዛዝ። ፍርድ ቤቱ በሌሎች አቤቱታዎች ላይ የሰጠውን ትዕዛዝ ለመከታተልና ተፈጸመ ከተባለው ወንጀል ክብደትና ውስብስብነት ጋር ተያይዞ ፖሊስ የጠየቀውን 14 ቀን የምርመራ ጊዜ ፈቅዷል።